Hi guys, እንዴት ናችሁ? ደህና ናችሁ ሆይ? ዛሬ ደግሞ አዲስ ቪዲዮ ይዤላችሁ ቀርብ ያለሁኝ የቴዲ ብሌክ ቦርሳ አንባክሲንግ። ከዚህ በፊት አንድ ቦርሳ ልከውልኝ በጣም ቆንጆ የሆነ ፊድባክ አግኝቻለሁኝ። አሁን ደግሞ ተለቅ ያለ ለስራ የሚሆን ኤቭሪዴይ እቃችንን በደንብ አድርጎ የሚይዝ የስራ ላፕቶፓችንን፣ መጽሐፎቻችንን፣ ደብተሮቻችንን እንዲሁም የመሳሰሉትን ለስራ የሚያስፈልጉንን ነገሮች እንዳለ የሚይዝ ተለቅ ያለ ቦርሳ በመምረጥ ይዤላችሁ ቀርብ ያለሁኝ። እንደምታዩት handmade የሆነ leather bags ነው የሚሰሩት። በጣም ቆንጆ ኳሊቲ። ከዚህ በፊት የኬም ክራክ በኦሬንጅ ወይንም በብርቱካናማ ከለር ነው የነበረኝ። አሁን ደግሞ ሌላ ስታይላቸውን ይዤላችሁ መጥቻለሁኝ። እንዲሁም ደግሞ የተለያየ ዲፍረንሱን አሳያችኋለሁ ማለት ነው between ከሁለቱ ቦርሳ ውስጥ ያለው ከለሩን እንደምታዩት የመረጥኩትኝ ኒውትራል ወይንም ናቹራል የሆነ ከለር ነው። ከሁሉ ልብስ ጋር እንዲሄድ አድርጎ የተዘጋጀ ነው። ሰው ጥቁርም አላቸው። በጣም ብዙ አይነት የተለያየ ከለር አላቸው። ለአሁኑ ግን የመረጥኩትኝ ኑድ የሆነ ከለር ነው። ቦርሳው ሲመጣ እንደዚህ በጣም በቆንጆ ፓኬጂንግ ተደርጎ ነው የሚመጣው። ጣሊያን ሀገር በእጅ የሚሰሩ ለግዠሪ የሆነ ቦርሳዎች ግን ዋጋቸው ደግሞ በጣም ተመጣጣኝ የሆነና ለሁሉም አቬይለብል እንዲሆን ተደርገው የተሰሩ ኳሊቲ ያላቸው ባጎች ናቸው። በጣም ነው የምወደው ይሄንን ቦርሳ ኦሬንጁን ያው ለብዙ ጊዜ አድርጌዋለሁ ኦቨር ኢየር። ይሄኛውን ደግሞ እንደምታዩት ከለሩ በጣም ቆንጆ ነው። ከጥቁር ልብስ ጋር ይሄዳል። ከከለር ካለው ልብስ ጋር ይሄዳል። በጣም የጮኸ ከለር አይደለም። ሰው ለስራም ቢሆን ለቢዝነስም እንዲሁም ደግሞ ለኤቭሪዴይ መዘነጫም በጣም አገልጋይ የሆነ ቆንጆ ኳሊቲ ባግ ነው። ሳይዛቸውን እንደምታዩት ትንሽ ይለያያል። ወደ ጎን ስፋታቸው አንድ ቢሆን ግን ከጎን ግን በጎን በኩል ቁመታቸው አንድ ቢሆንም በጎን በኩል ግን እንደምታዩት ስፋቱ የተለያየ ነው። ሶ የኬም ክራክ ኦሬንጅ ቦርሳ ላፕቶፕ እና አንዳንድ ነገሮችን ለስራ ለማካተት በጣም ይከብዳል። ይሄኛው ባግ ግን ላፕቶፕ ይይዛል። እንደምታዩት የሜካፕ ባግ ካላችሁ ወይንም የሜካፕ ቦርሳ፣ የስኪን ኬር ቦርሳ ይይዛል። ማውሳችሁን ይይዛል። ለስራ በጣም ቆንጆ ስፔስ አለው። የምትጠጡበትን ውሃ፣ ዋተር ቦትል፣ ስልካችሁን፣ ስካርፍ ቤሲክሊ ሙሉ ላይፋችሁን ከታችሁበት ወደምትሄዱበት ቦታ በጣም ይይዛልና ያገለግላል ብዬ አስባለሁኝ። ዩዥሊ እኔ ትራቨል ሳደርግም እንዲሁም ለስራ ስወጣ ብዙ ነገር ነው የሚይዘው። የስኪን ኬር ባግ ያለ፣ የሜካፕ ባግ ያለ፣ ስኪን ኬር እና ሜካፕ የሚይዝበት ቦርሳ ይኖረኛል። ላፕቶፕ አለ፣ አጀንዳዎች ምጽፍባቸው ይኖራሉ። ውሃ ይዛለሁኝ፣ መነጽር፣ ስካርፍ ብርድ ከሆነ ስፔሻሊ ትራቨል ሳደርግ በጣም ቆንጆ የሆነ ስተርዲ የሆነ ባግ ነው። እንደምታዩት እንግዲህ ለስራ ቆንጆ የሆነ ነው። አይ ላቭ ኢት። ለመዘነጫም ደግሞ በጣም ቆንጆ የሆነና ኮተቶቻችንን እንዳለ በደንብ ስብስብ አድርጎ የሚይዝ ዲዛይነር ኳሊቲ የሆነ ባግ ነው። በጣም አም ሳቲስፋይድ ዊዝ በዚህ ቦርሳ። ቼክ አውት አድርጓቸው። ሊንክ አስቀምጥልኝ።